በደሴ ከተማ የተለያዩ ፋብሪካዎች ምርት እያመረቱ ነው። ሰራተኞችም በስራ ላይ ናቸው። የመጀመሪያ ዲግሪውን እንደጨረሰ በኢንዱስትሪ ተቀጥሮ ስራ ላይ ያለው ዳዊት እንደሚለው በአፍላ ወጣትነት ስራን በማግኘቱ ራሱና ቤተሰቡን መርዳት ችሏል። እንደተመረኩኝ ነው ወደዚህ ፋብሪካ የገባሁት። ፋብሪካው ደግሞ በወቅቱ ገና የተመሰረተ ነበረ። እኔም ከዩኒቨርሲቲ እንደወጣሁ ነው ቀጥታ ነው ወደዚህ ፋብሪካ ጆይን ያደረኩት። ያው ወራዊ ገቢዬ አሪፍ ነው። አሁን ኦፖርቹኒቲው ደግሞ ሞር በተለይ ደግሞ እዚህ አካባቢ ላይ እዚህ ደሴ ስለሆንኩኝ ያለሁት ቤተሰብ ጋር ሆኜ የራቀ ቦታ ሳልሄድ እዚሁ የስራ እድል መፈጠሩ ደግሞ እኔና ቤተሰቤንም ሰፖርት አድርጎኛል ማለት ነው። በደሴ ከተማና አካባቢው በርካታ ስራ ፈላጊ ወጣቶች አሉ። መሰል ኢንዱስትሪዎች መኖራቸው በተለይም የስራ አማራጭ በመሆን ረገድ ትልቅ ድርሻ አላቸው። የጎሽ ሜዳ ቧንቧና ፕላስቲክ ማምረቻ ፋብሪካ በሙሉ አቅሙ ማምረት ሲጀምር ከ268 በላይ ሰራተኞችን ማሳተፍ ይችላል። ያው እኔም አንደኛው ተጠቃሚ ነበርኩኝ በወቅቱ። በተለይ ደሴ ላይ በፋብሪካ አለ ለማጣት የሚቆጠሩ ናቸው ያሉት። የስራ እድል ከመፍጠር አንጻር በጣም ይምንት ነበሩ፣ በጣም ትንሽ ነበሩና ይሄ ፋብሪካ ሲቋቋም ሲመሰረት ጀምሮ አሁን እዚህ ፋብሪካ ውስጥ የምታያቸው ልጆች አሉ፣ ብዙ የደሴ ልጆች አሉ አብረው ለአካባቢው እዚህ አካባቢ ላለው ማህበረሰብ ብዙ አድቫንቴጅ ሰጥቷል። ከምርቱን ከማቅረብና አገልግሎት ከማግኘት በተጨማሪ ደግሞ እዚህ ላይ ያሉት ስራ አጥ ወጣቶች ደግሞ ሞር በተለይ ደግሞ ሌበር ራሱ በሌበር ደረጃ በጣም በብዙ ነው የምንጠቀመው። ይሄ ፋብሪካ በሙሉ ማምረት ሲጀምር ወደ 268 ሰራተኞችን ይቀጥራል። አሁን ባለው ሁኔታ ከጦርነት ውድመት በኋላ የተመለሰ ስለሆነ 68 ሰራተኞችን እያስተዳደረ ይገኛል። በደሴ ከተማ በ2016 ዓ.ም ብቻ 7 ኢንዱስትሪዎች ወደ ማምረት መግባታቸውን ሰምተናል። በእነዚህም ከ1700 በላይ ሰራተኞች የስራ እድል ተፈጥሯል። በዛ አመት በኢንዱስትሪው ዘርፍ 7 ኢንዱስትሪዎች አዲስ ወደ ማምረት የገቡአሉ። ጥቅል በኢንቨስትመንትና በኢንዱስትሪ በዛ አመት ከ1700 በላይ የሚሆኑ ዜጎች የስራ እድል ተፈጥሮላቸዋል። የሚመረቱ ምርቶች ከውጭ የሚመጣው ምርት በሀገር ውስጥ የሚተኩ ወደ ውጭ ኤክስፖርት የሚደረጉ እና ሰፊ የስራ እድል የሚፈጥሩ ናቸው። የኢንዱስትሪዎች ሌላው ትልቅ ዓላማ ከውጭ የሚገባ ምርትን መተካት፣ የውጭ ምንዛሬ ማስቀረት ወይም ማስገኘት ነው። በደሴ ከተማ ያሉትም የግንባታ ግብዓቶችን፣ የተቀነባበሩ ምርቶችና ሌሎችንም ማምረት ችለዋል። ፋብሪካው በዚህ ዓመት የ218 ሚሊዮን ብር የሽያጭ እቅድ አቅዶ 206 ሚሊዮን ብር በ11 ወሩ አከናውኗል። እነዚህ ምርቶች እንዳሉ ምርቶቹ ነበሩ። ከዱባይ፣ ከሳውዲ አረቢያ፣ ከጀርመን፣ ከተለያዩ ሀገሮች ነበር ምርቶቹን ራሳቸው የሚመጡት። አሁን ግን ጥሬ እቃውን ከውጭ በማስመጣት ምርቶቹን እዚሁ ሀገር ውስጥ በማምረት የቴክኖሎጂ ሽግግር በማድረግ ላይ እንገኛለን። የውጭ ምንዛሬንም ራሱ ለምርት ይወጣ የነበረውን ለጥሬ እቃ ብቻ በማውጣት ያንን የሚመቀነስ ችለናል። በዋናነት ከውጭ የሚገባው ምርት የሚተካው አንዱ የአግሮ ፕሮሰስ ነው። የአግሮ ፕሮሰስ ምርቶች አብዛኞቹ ምግብ ነክ ምርቶች፣ ሸቀጦች ከውጭ ነው የሚመጡት። እነዚህን የምግብ ነክ ወይም የአግሮ ፕሮሰስ ውጤቶች ከውጭ ወደ ሀገር ውስጥ ይገባ የነበረውን በአብዛኛው እዙ አካባቢ እየተመረተ ያለበት ሁኔታ ነው ያለው ማለት ነው። ሶ ይሄ የውጭ ምርትን በሀገር ውስጥ መተካት ነው። ሁለተኛው የማኑፋክቸሪንግ ዘርፍ በኬሚካልና ኬሚካል ውጤቶች እነዚህም ከውጭ መጣ የነበረው ምርት በአብዛኛው በተለይ የኬሚካል ውጤቶች በብዛት እየተመረቱ ያለበት ሁኔታ ነው። ይህም ከውጭ መጣ የነበረው የውጭ ምንዛሬ በማዳን አገር ውስጥ እየተመረተ ያለበት ሁኔታ ነው ያለው ማለት ነው። ሌላው የኮንስትራክሽን ግብአቶችም ልክ እንደዚሁ ከውጭ መጣ የነበረውን በአገር ውስጥ እያመረት እየተካን ያለንበት ሂደት ነው ያለው ማለት ነው። በ2016 የበጀት ዓመት 59 ቢሊዮን ብር የሚጠጋ ካፒታል ያስመዘገቡ ባለሀብቶች ወደ ተለያዩ የኢንቨስትመንት መስኮች እንዲገቡ መሬት ተረክቧል። ይህ ማለት የተሻለ የኢንቨስትመንት እንቅስቃሴ አለ ማለት ነው። ለስራ እድል ፈጠራ፣ ለምርት መተካት፣ ለውጭ ምንዛሬም የሚኖራቸው ፋይዳ ትልቅ ነው። ከተማችን የኢንዱስትሪና ኢንቨስትመንት ስራዎች የከተማውን ጥቅል የኢኮኖሚ እንቅስቃሴ በማጠናከር ረገድ ኢኮኖሚው እንዲያድግ ከፍተኛ ጥረት እየተደረገ ነው። በዛ ዓመት 190 የሚሆኑ ባለሀብቶች የኢንቨስትመንት ፍቃድ አውጥተዋል። እነዚህ 190 የሚሆኑ ባለሀብቶች 58.6 ቢሊየን ብር የሚሆን ካፒታል አስመዝግበዋል። መሬት ለመስጠት በዝግጅት ላይ ያለ ነው። ከእነዚህ ውስጥ በመመሪያው መሰረት ተወዳድረው መሬት ለመስጠት ዝግጁ የሆኑ ባለሀብቶች
87 የሚሆኑ ኢንዱስትሪዎችን መሬት ለመስጠት አሁን በዝግጅት ላይ ነው ያለነው። ጥቅል ከፍተኛ ሆነ የኢንቨስትመንት ፍሰት ነው ያለው። በአምራች ዘርፉ በአገልግሎት ዘርፉም ማለት ነው።